አንደኛ ነገስት ምዕራፍ 18 ከቁጥር 1 ጀምሮ ከብዙ ቀን በኋላ በሶስተኛው ዓመት ሂድ ለአካብ ተገለጥ በምድርም ላይም ዝናብ እሰጣለሁ የሚል የእግዚአብሔር ቃል ወደ ኤልያስ መጣ። እሺ ቁጥር 41 ላይ ኤልያስም አካብን የዝናብ ውሽንፍር እጅግ ነውና ተነስተህ ውጣ ብላ ጠጣም አለው። አለው ከእግዚአብሔር ሰማይ ድምጽ ሰምቶ ማለት ነው። አዎ ኢየሱስ ጌታ ነው። አሜን። ከዛ እግዚአብሔር ሰቀጠልኝ። አካብም ሊበላና ሊጠጣ ወጣ። ኤልያስም ወደ ቀርሜሎስ አናት ወጣ። ፊቱንም በጉልበቱ መካከል አድርጎ በግንባሩ ተደፋ። ብላቴናውም ወጥተህ ወደ ባህሩ ተመልከት አለው። ወጥቶም ተመልክቶም ምንም የለም አለ። እርሱም ሰባት ጊዜ ተመላለስ አለው። ብላቴናውም ሰባት ጊዜ ተመላለሰ። በሰባተኛውም ጊዜ እነሆ የሰው እጅ የምታህል ታናሽ ደመና ከባህር ወጣች አለው። እርሱም ወጥተህ አክአብን ዝናብ እንዳይከለክልህ ሰረገላን ጭነህ ውረድ በለው አለ። ኢየሱስ ጌታ ነው። ቆያ ብላቴና የት ገባ? ግን የት እንደገባ አይታወቅም። አባ ከነቢይ ኤልያስ ጋር የነበረው ያ እየወጣ እያየ የነበረው ልጅ የሚገርም አባ። ስለዚህ ብላቴና ትናንትም እያወራኋቸው ነበር ለልጆች። ስለዚህ ብላቴና የሚገርመው ሰው ከተቀባ ሰው ጋር ተቀምጦ ለምጽ ይዞ ለምን ይሄዳል? ከተቀባ ሰው ጋር ተቀምጦ ይሄን እድል አግኝቶ ይያለ። ይሄን እድል ሳይጠቀም የቀረ እጅግ ከንቱ ሰው ይሄ ሰው ነው። ያገኘውን እድል እግዚአብሔር ሰጠው ቆይ ይመስለኛል። አዎ ይሄ ልጅ ሲጀመር ከኤልያስ ጋር ሆኖ ጸጋውን ያቆሻል። ቆይ ጸጋውን የማይቀበል ሰው ነው አለ ብሎ ነብዩ በተናገረ ጊዜ እሱ የለም ይላል ነብዩ። እንዲያውም በድፍረት ነው የሚለው። ስለዚህ ይሄ ልጅ በመጀመሪያ ኤልያስን የተከተለው ለምን እንደሆነ አይገባኝም። ሳይገባው የተከተለ ነው። እኔ እንደው ይመስለኛል። በሰዓቱ የታየው ዳመናው ትንሽ ሆኖ ሳይሆን ጸጋውን ስለማይቀበል ትንሽ ዳመና ነው ያለው። እሱም በኋላ ነው ያለው መጀመሪያ እኮ የለም ነው ያለው። እሱ እኮ ሰባተኛው ላይ ነው። እኔ የሚገርመኝ ሰባት ጊዜ ለምን ተመላለሰ ነው? ለምን ባንደኛው የለም ካለ በኋላ ሁለተኛ አለ ሲለው አለ ብሎ አልነብዩ ለምን አይልም? ለምን ነብዩን የለም ይላል? ሁለተኛ የለም፣ ሶስተኛ የለም፣ አራተኛ የለም፣ አምስተኛ የለም፣ ስድስተኛ የለም፣ ሰባተኛ ደግሞ ትንሽ ናት። አንተ ዝም ብለህ ትጮሃለህ ማለት ነው? ትንብት እናገራለን እንጂ ዝናብ ቆሞ ዝም ብለህ ነው የምትናገር ያለው? ምንም የለም ደግሞ ከተናገርከው ጋር ይሄ ማየው አይመጣጠንም። ስለዚህ ዝም ብለህ ነው የምትናገር ያለው። አንተ አስተውለህ አልተናገርክም ነው፣ አላየህም ነው። ዝም ብለህ አታመላልሰኝ ነው። ለምንድን ነው እጅን ጫንብኝ አላለው ሰው? እኔ እሱ ነው ያልገባኝ። እኔ ይሄ ነው ያልገባኝ ማለት ይሄንን እድል አግኝቶ እስኪ አንተ እንደምታይ እንዳያደርገኝ ማለት ሲችል የለም እያለ ለምን ይመላለሳል ነው። እንደው የለም እያለ ከመመላለስ በቃ በሶስተኛው ሂዶ እዛው ቢቀመጥ። ይሄ እኮ ብላቴና ማለት ነው እንደው ደረቅ ሰው ነው እንጂ ከዛ በፊት እኮ ለሶስት ዓመት ከምናምን ዝናብ እኮ ሰማይ ዘጋው ሲል ተዘግቷል። ይሄን አይቷል እኮ አይቷል። ይሄን አይቶ ማመን አለበት እኮ ማመን ነበረበት። ለካ አንዳንዱ አብሮ እያለም አይገባውም። ያሳዝናል። ከነቢ ኤልያስ ጋር የሆነ ሰው ነበረ ተብሎ ነበረ የት እንደገባም አይታወቅም። አንድ ወቅት ላይ ቤተል ላይ ትቶት ሄዷል። ቤተል ላይ ኤልዛቤል ስታሳደው በቤተል ትቶት ሄደ። ልጁ ኤልያስን አይጠብቅም። ኢያሱ ግን 40 ቀን ተራራ ላይ ለጠፋው ሙሴ ቁጭ ብሎ ይጠብቃል። በጌታ በኢየሱስ ስም እናገርባችኋለሁ፣ ዛሬ ከነቢይ ጋር ተጠጋግታችሁ በኢየሱስ ክርስቶስ ስም የነቢይ ዋጋ ማግኘት ይሆንላችሁ። አሜን። የሰማችሁት ቃል ከእናንተ ጋር በሕይወታችሁ የተጣበቀ ይሁን። አሜን። ሰምቶ መሄድ ሳይሆን ይዞ መሄድ ይሁንላችሁ። እየሰማችሁ መመላለስ ሳይሆን የሰማችሁት አካል ይልበስላችሁ። በጆሮዬ መስማት ሰምቼ ነበር፣ አሁን ግን አይናየች እንደሚል በኢየሱስ መጨበጥ ይሁንላችሁ። መውረስ ይሁንላችሁ። መሻገር ይሁንላችሁ። እስኪ የነቢይን አፍ እቀበላለሁ በሉ። እስኪ
መጽሐፍ ቅዱስ እንደዚህ የሚለው እመኑ በነቢይ እመኑ ነው የሚለው ይጸናላችኋል ነገሩ ስለዚህ ይህ ብላቴና እግዚአብሔር እድሜ ሰጥቶት ኤልሳ የተተካው በሱ ምክንያት ነው ይሄ ኤልያስ ኤልያስን እየተከተለ ብላቴና ሲጠፋ እግዚአብሔር ኤልሳን ቀባል ኤልሳ የተቀባው ከዚህ ብላቴና መጥፋት በኋላ ነው የኤልሳ ላይ የወረደው ቅባት እዚህ ብላቴና ላይ መሆን ነበረበት እነግርሃለሁ አንድ ነገር ልንገርህ ከተቀባ ጋር ሆነ ወረኛ አቱን ከተቀባ ጋር ሆነ የፈለገ ይሁን እሱ ከእግዚአብሔር ጋር ጉዳዩን ይጨርስ አንተ ከእግዚአብሔር ጋር ጉዳህን ጨርሰ ቀጥል ደግሞ ዛሬ እነግርሃለሁ በኢየሱስም ላለመቀደም መቅደም ይሻልሃል እኔ ምን ወይ ታካ በየጊዜው ለካ በኤልያስ ግዜ ይብላቴና በኤልሳ ግዜ ያስ በኢየሱስ ግዜ ይሁዳ ይሁዳ አለ በየጊዜው ሰው አለ የተሰጠውን ድል ማይመለከት ሐዋርያ ጳውሎስ እንዳለ ለካ የልብ አይን ካልበራ በስተቀር የሚሆን ነገር አይደለም እኔ እኮ ይሁዳ እኮ 30 ብር ፈልጎ አይመስለኝም አይመስለኝም ብር ስላጣም አይመስለኝም አይደለም ያልገባው አንድ ነገር አለ አዎ የተጠራበት ተልእኮ አልገባው ሰው ከኤልሳ ጋር ሆኖ ያስ ማለት ኤልሳ የናቀው ነገር እንዴት ነው የናቀው ብሎ ትኩረት እንኳን ያልሰጠ እንዴት ነው ይሄ ነብይ እዚህ ቁጭ ብሎ ከነገስታት ለሱ መጥቶለት ያለ ለምን ነው ይዘህድ ያለው ብሎ ቁጭ ብሎ ማሰብ ያልቻለ ስግብግብ የጉስታቹ እግዚአብሔር የሰጣቹ ሊያስጥላቹ የመጣ ሁሉ የተመታ ይሆን አንተ ቀስበል አሁን ከምትፈልገው ነገ ምታገኘው ይበልጣል ይኸውልህ ያለ ቅባት ከመታገኝ ከቅባት ጋር ማግኘት ይሆነለ ይኸውልህ ያለ ቅባት የሚገኝ ነገር በሙሉ ጥፋት ያመጣል ከቅባት ጋር የሚመጣ ነገር በሙሉ ግን ከፍ ከፍ ያረጋል ስለዚህ እንድበልልኝ ዛሬ ማታ የብዙዎቻችሁ ዛሬ ማታ የብዙዎቻችሁ አይናችሁ ይበራል አይናችሁ በኢየሱስ ስም ይበራል የልብ አይናችሁ ይበራል የልብ አይናችሁ ይበራል እኔ አባ ቀደም ስትናገር የሰማሁት የሚገርመ ጊያስ አይኑ እስኪከፈት ድረስ ተረድቷል አግዞታል ወየው አለ ተዋረድናል ሰሞኑ ውስጥ እየመጣ ነበር ይሄ ኤልሳ የሶርያ ነገስታት ከተማ እዛ ወላይታ ያገለገልን ያለ ኤልሳ ለምንድነው የሶርያ ንጉስ የተነሳበታል ለነገሩ የሶርያ ንጉስ ሚስጥር ለኤልሳ ይገለጣል ኤልሳ ደግሞ ሚስጥር አይደብቅም የከተማውን ቋጠሮ የሚፈታበት ጠበ ያመጣል ከዚህ የተነሳ የሶርያ ንጉስ በነብዩ ላይ ተነሳና ይሄንን ሚስጥር የሚያጋልጥ ማን ነው ከኛ መሃል ማን ነው ደህነት የሆነ ሲል ደህነት የለብንም እና ወረኛ የለብንም እና ሚስጥር በጓዳው የሚገለጠለት ነብይ ተነስተዋል በአስቸጋሪ ሁኔታ አወጣለ ብሏቸዋል አሜን ጨርሻለሁ ከአስቸጋሪ ሁኔታ አወጣለሁ ነጋርግና ከአስቸጋሪ ሁኔታ ተወጣለ በሰ አሜን ዛሬ ማታ ለብዙዎቻችሁ ትንብቱ ይፈጸማል እንጂ ድጋሚ አይነገርም ሃሌሉያ አንዳንድ ጧት ሽሮ በልተን ለምሳ አሙቅ ይባላል እራስ ደሞ እሱን ከደገመን ድጋሚ አሙቅ ይባላል ትንብት ሽሮ አይደለም ከዛሬ ጀምሮ ይነገራል ይፈጸማል ይነገራል ይፈጸማል ነቢ እንትና እንዳለ አንተ አለ አይባልን ከዛሬ ጀምሮ ለብዙዎቻችሁ ማህተም ይደረጋል እስቲ ቀኝ ከፈርገነ ሆኖ አገኛለሁ አልቆ አገኛለሁ ነገር ይቀየራል ነገር ይቀየራል ምርኮ ይመለሳል ምርኮ ይመለሳል ወደ ዛሬ ሐሳብ ሲመለስ ከላይ በኩል ሲናይ ራሱ እግዚአብሔር ነው ከብዙ ግዜ ቆይታ በኋላ ሂድ ለአካብ ተገለጠ ያለው እግዚአብሔር ነው ይሄ ነው የሰማው ኤልያስ ንጉሱን ጠራና ያለው ይሄ ነው አሁን ዝናብ ይዘንባል ብሎ ሲናገር ኤልያስ የታወቀ ነቢይ ነው ኤልያስ ያለው ጉዳይ ይጸናል ኤልያስ ካለ አለ ነው ኤልያስ እግዚአብሔር የምሰማ ሰው ነው ሰምቶ ተናገረ ከተናገረ በኋላ ግን እሲውጣና ቼካ ግስባል ወጥቶ ያየው ብላቴና
ምንም የለም አለ እስኪ ጉባኤ አንዴ ምንም የለም በሉ ሁለተኛ ወጥቶ አየ አሁንም ምንም የለም አለ ሶስተኛ ማየ አሁንም ምንም የለም አለ አራተኛ ማየ አሁንም ምንም የለም አለ አምስተኛ አየ አሁንም ምንም የለም አለ አካብ ንጉስ ነው ግን ኤልያስ ነቢይ እንደሆነ ያምናል ነቢይ ኤልያስ ነቢይ ነው የሰማው ትንቢት ከጌታ እንደሆነ ያቃል ግን ትንቢት ቶሎ አልጸናም አንድ የለም ሁለት የለም ሶስት የለም አራት የለም አምስት የለም ስድስት የለም እዚህ ቦታ ላይ የሰለቸው ሰው አለ ዛሬ የሰለቸው ሰው አለ ትንቢት የሰለቸው ነቢይ የሰለቸው አለ ይነገራል እንጂ አይፈጸምም ለነቢያቶች አባት ለሆነው ለሙሴ እግዚአብሔር እንዲህ አለው የእስራኤልን ጩኸት ሰማ ህዝብን ከመከራ ለማውጣት ወረድኩ አለ ሙሴ ደስ ሳለው እንኳን ወረድክልን ሄድና ለፈርዖን እንዲህ በል ያገለግልን ዘንድ ህዝብን ነቢ ሙሴ ደስ ብሎት ሄዶ ለፈርዖን ነገረ እግዚአብሔር እንዲህ ይላል ያገለግልን ዘንድ ህዝብን ልቀቅ ፈርዖን ግን እንደነ ያለው ለመሆኑ እንኳን ድምጹን ልሰማ ራሱ ማነው አለው አሜን አንድ ቀን ሁለት ቀን ሶስት ቀን በሶስተኛው ቀን እዛ ቦታ ያሉ እስራኤላውያን ያሉ እንዲህ ነው ትንብቱ ባንሰማ ጥሩ ነበር በፊት ችግር የለም ጧትም እናቃለን መከራ ነው ማታም መከራ ነው ሰኞ መከራ ሮብ መከራ ሐሙስ መከራ ከብዙ ቆይታ በኋላ ግን ራሱ ፈርዖን ያለው እንዲህ ነው ሙሴ አሁን ተፈቅዶላችኋል yes አምላካችሁን አይቻለሁ እሺ እንስማማ እሺ እንደራደር እስቲ አሜን አሜን በዚህ ወር ለጨካኙ ጨካኝ ይነሳል ይነሳል ለብርቱ ብርቱ ይነሳል ይነሳል ለሃያል ሃያል ይነሳል ይነሳል ለጠንካራ ጠንካራ ይነሳል ይነሳል ኤ ወር ከማለቁ በፊት ብዙዎቻችሁ እኔ የማመልከው አምላክ ይሄ ነው የምትሉበት አሜን ይሄ ነው የምትሉበት አሜን ትልቅ ነገር አሜን እግዚአብሔር ያደርጋል ያደርጋል እግዚአብሔር ያደርጋል ያደርጋል እግዚአብሔር ያደርጋል ያደርጋል አሜን አትሉማ አሜን ያንዳን ሰዎች ጉዳይ ባንደ ባይከፈትም ከዚህ ቃል በላይ እንዲህ ይሆናል አሜን ነቢይ ኤልያስ እየጸለየ ቆየን ትንብቱ ተናግሮ ነበር ብላተናው አየ በሰባተኛው ዙር ያለው እንዲህ ነው የሰውን እጅ የምታክል ትንሽ ነገር አየው አለ ያቺ ትንሽ እየበዛች ትበዛለች ነው ያለው አሜን ልጸልይላችሁ ወይ አዎ ከዛሬ ማታ ጀምሮ የሆነ ትንሽ በርታ ያላችሁ አሜን መውጫ ያዘጋጅላችኋል አሜን ጫፍ ያዘጋጅላችኋል ያዘጋጅልኝ አንደ ባይከፈትም በየቀን እየጨመረ የሚመጡ ጉዳይ ወደ እጃችሁ ይገባል አሜን ወደ እጅሽ ይገባል ይገባል ወደ እጃችሁ ይገባል ይገባል አራ የምስራች አሜን ኢያርኮ ሰሞኑ ይፈርሳል ይፈርሳል ኢያርኮ ይፈርሳል ይፈርሳል ኢያርኮ ይፈርሳል ይፈርሳል ኢያርኮ ይፈርሳል ይፈርሳል እስኪ ቀኝ ከፈርግና የቤታችን ኢያርኮ ይፈርሳል የቤታችን ኢያርኮ ይፈርሳል ከህይወታችን ይፈርሳል ከህይወታችን ይፈርሳል ከኑሯችን ይፈርሳል ይፈርሳል እንኳን ደስ አላችሁ አሜን እንኳን ደስ አላችሁ አሜን እስ እንት ነው ሶስት ሶስት ጉዳይ ማራ የመጀመሪያ የሰራዊት ጌታ እግዚአብሔር እንዲህ ይላቸዋል አሜን በኢትዮጵያ ውስጥ ያላችሁ ሁላችሁ ስሙኝ የቲም ቦታ ስሙኝ አሁን እግዚአብሔር እንዲህ ይላችኋል አሜን በአንድ ወር ውስጥ ከአስቸጋሪ ሁኔታ አወጣለሁ አሜን በጸናች ክንድ እኔ አወጣለሁ አሜን በጌታ ፍቶኛ ነው የምናገረው እስከዛሬ አለቅኝ ያለ ከዛሬ ማታ ጀምሮ ይለቀሃል ይለቀሃል ቢዝነስን ይለቀሃል ይለቀሃል ልጆችን ይለቀሃል ይለቀሃል ጤናቱን ይለቀሃል ስራቱን ይለቀሃል ይለቀሃል ለጋያ ማረ ይሆናል ይሆናል አሜን አሜን ايه مايكي دولا بيهون يونه چقاله وزداچو اهم بقلالو اندزي بكتاچو كسوس كان بوالا متاچو اين دولا اوطالو بتل ايوطا درقوال تايزوال اندار سوچ اند دينگت بقلالو گبتاچو موطات كاقاتاچو كيتهنيا گوداي يسراوي كتا گزبي اندي لاچوال كگبا با كيتهنيا مكرا كيتهنيا ايدا كيتهنيا چنك اني اباتي سمونو اسملتحالو አወጣለሁ ትወጫለሽ ትወጣላችሁ በቀላል ገብታችሁ መውጣት ያቃታችሁ ለማየት ሄዳችሁ በዛው የቀራችሁ እናንተ ቅዱሳኖች የእስራኤል ጌታ እግዚአብሔር አንዳንዱን ከሱስ አንዳንዱን ከመከራ አንዳንዱን ከእስር ቤት አንዳንዱን ከበሽታ አንዳንዱን ከችግር
እነ ዛሬ ጸልይልሃለሁ ከዚህ ቃል በኋላ የከበበ የተኛው ከበባ ይበተናል ጨለማ ይወገዳል ክፋት ይነሳል ነገሮቻችሁ በሰው እጅ አይያዝም ስለዚህ ይላል ጌታ ከአስቸጋሪ ሁኔታ አወጣለሁ ሁለተኛ ነገር ሰምቼ ነበር አልተፈጸመም ሰምቼ ነበር አልተፈጸመም የምትሉ ሰዎች የምስራች አንድ ወር ሳይሞላ መስማቱን ሰምቼ ነበር አሁን ግን ባይኔ አየሁ አረ የምስራች አሜን ትላንትና በድምጽ ሰማችሁ ያ ንግግር የመሰለ ሐሳብ ሆኖ ታገኛለህ አልቆ ታገኛለህ ምርኮቹ ይመለሳል ኃይላቹ ይታደሳል ጋቹ ይቀየራል በመጨረሻ አንተ የምታመልከው አምላክ እግዚአብሔር አምላክ እንደሆነ ያስ ከዛሬ ማታ ጀምሮ እንዲህ ይሆናል ያንተ ጌታ ጌታ ነው አሜን የገዛ አባቴ ያንቺ ጌታ ጌታ ነው አሜን የገዛ ባለቤትሽ ያንተ አምላክ አምላክ ነው አምላክ ነው አንድ ወር ሳይሞላ እግዚአብሔር እጅ ባፍ ያስጠናቸዋል ያስጠናቸዋል እጅ ባፍ ያስጠናቸዋል አሜን አራምርኳችሁ ይመለሳል ይመለሳል ታርጋችሁ ይቀየራል ይቀየራል እሳችሁ ምን ይሆናል ይሆናል በአዲሱ ዓመት የተረጋጋ ህይወት አሜን ይዘልላችሁ ወይ አዎ ከእንግዲህ በኋላ በኢየሱስም እንደ ህፃን ልጅ እዛም አትገኙ አሜን እንዴ ዛሬ ጸልያ እንኳን አውርተ አይደለም አንተ ተቀምጠ ስራ ይሰራ አሜን አንተ ቆመ ስራ ይሰራ ይሰራል እግዚአብሔር ካንተ ጋር ይሆናል ይሆናል እግዚአብሔር ካንተ ጋር ይሆናል አሜን